ህብረተሰቡ በአሸባሪው ህዋት ሀሰተኛው ዥንብር ሳይደናገጥ አካባቢውን በጽናት እንዲጠብቅ የአማራ ብሔራዊ ንቅናቄ አብን አመራር አባላት ጥሪ አቅርበዋል የአመራር አባላቱ አሸባሪው የህዋት ወራሪ ኃይል በሀሰት ፕሮፓጋንዳ ኮምቦልቻ ደሴና አካባቢዋን ተቆጣጥር ያለው የሚለው ከቡድኑ ተፈጥሯዊ ባህር የመነጨ ነጭ ውሸት ስለመሆኑ አረጋግጠዋል አሸባሪው ኃይል በሀሰት ፕሮፓጋንዳው ይዣቸዋለሁ ያላቸው የደሴና ኮምቦልቻ ከተማዎች ሰላማዊ እንቅስቃሴያቸው ላይ መሆናቸውን መመልከታቸውን ገልጸዋል ለሽብርተኛ ቡድን የሀሰት ፕሮፓጋንዳ ሰለባ ባለመሆን የመከላከያ ሰራዊት የአማራ ልዩ ሀይል ና ሌሎች የጸጥታ አካላትን ተጋድሎ በጀግንነት መደገፍ እንደሚገባም አመልክተዋል የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ወረራው የሽብር ቡድኑ ሀይቅ ኮምቦልቻ ደሴና በአካባቢ ያሉ ከተሞችን ተቆጣጥር ያለው ብሎ ማስወራቱ ድርጅቱ በውሸት ተወልዶ በውሸት ሞት አፋፍ ላይ ስለመሆኑ ማሳያ እንደሆነ ገልጸዋል ማህበረሰቡም የድርጅቱን ጸረ ህዝብነትና ሀሰተኝነት በመገንዘብ በየአካባቢ ሆኖ መመከትና ለሰራዊቱ እያደረገ ያለውን ደጀንነት ማስቀጠል ይገባዋል ብለዋል ወጣቱ አደረጃጀቶችን በመፍጠር ንብረት ለመዝረፍና ህዝቡን ለማጎሳቆል የወረራ ተግባሩን የቀጠለውን የሽብር ቡድኑን ኃይል በጽናት እንዲመክትም ጥሪ አቅርበዋል የአብን የአደረጃጀት ዘርፍ ኃላፊ አቶ ጋሻው መርሻ በበኩላቸው በጦርነት ቀጠና ያለውን ማህበረሰብ በመተባበር በጥፋት ተግባር ላይ የተሰማራውን የሽብርተኛውን ኃይል ማጥፋት ይገባል ብለዋል ለሰራዊቱ ደጀን ከመሆን ባሻገር አደረጃጀት ፈጥሮ ጸጉረ ልውጦችን የመቆጣጠር ስራ በማከናወን የህልውና ተጋድሎ ግቡን እንዲመታ በጽናት መታገል እንደሚገባም አመልክተዋል ያለ የሌለ ኃይሉን አሰባስቦ በህዝብ ላይ መጎሳቆል እያስከተለ ያለውን ወራሪውን ሽብርተኛ ኃይል ለመቅበር በሚደረገው ተጋድሎ ሁሉም የበኩሉን ሚና መወጣት እንዳለበትም ነው ያስገነዘቡት